ጾመ ሐዋርያት በልማድና ክርስትና ምን ይመስላል በተሳተ በተገደፈ ብለው በሰሩት ኃጢያት ስሬት ለማግኘት ይጾሙት ነበር ማለት ነው ስለዚህ የወታደር ጾም ይባል ነበር ማለት ነው አንዳንዶቹ ደግሞ ዋናው አፍ ይጹም እንጂ ሆድን ማስራ አስፈላጊ አይደለም የሚሉ ሰዎች አሉ ዛሬ ማንም ሰው ከየመንገዱ ተነስቶ ሐዋርያ እገሌ ነኝ ይላል በጣም ክልክል ነው ሐዋርያ እገሌ ነኝ ነቢይ እገሌ ነኝ አንድ ሰው ራሱን በራሱ ሐዋርያ ራሱን በራሱ ነብይ ብሎ ሊጠራ አይችል ካፍ የሚወጣ እንጂ ወደ ሆድ የሚገባ አያረክስም የሚሉ አሉ አስቀድሳለ ብለው ይጠይቋቸዋል አይ አላስቀድስም ታዲያ መጽሙ ምን ዋጋ አለው ስታስቀድስ ነው እንጂ መጽም ስለዚህ ብላ አንዳንዶች ደግሞ እኔ ቄሳል አልገደልኩ ለምድነው መጽመው ይላሉ በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃግብር ተከታታዮች በያላችሁበት ሰላምታችን እንደደረሳችሁ እንደምሰረበታችሁ አሜን የአምላካችን የሉል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን እንደተለመደው የልማድና ክርስትና መርሃ ግብራችን ጀምሯል በያላችሁበት ሆናችሁ እንደምትከታተሉን ተስፋ እናደርጋለን በዛሬው የልማድና ክርስትና መርሃግብራችን ጾመ ሐዋርያት በልማድና ክርስትና ምን እንደሚመስል እንመለከታለን ማለት ነው አሁን የያዝነው ጾም ከሰባቱ አጽማት አንዱ የሐዋርያት ጾም ነው ስለዚህ ይህንን ጾም ስንጾም የተለያዩ ጥያቄዎች ይኖራሉ እነዛን ጥያቄዎች በተመለከተ ምላሽ ለማዘጋጀት ሞክረናል ሌሎች እኛ ጉዳዮች ካሉ ደግሞ እንደተለመደው በአስተያየት መስጫው ስር ታስቀምጡልናላችሁ ማለት ነው ይሄ የሐዋርያት ጾም ወይም ጾም ሐዋርያት በአንዳንድ ሰዎች ዘንድ ማለት ነው የሽማግሌ ጾም የቄስ ጾም የወታደር ጾምም ይሉታል ብዙዎቻችን ምናልባት የወታደር ጾም እንደሚባል ላናውቅ እንችላለን ይህም በኢትዮጵያችን በተደጋጋሚ ይነገር እንደነበረ ታሪክ ስላለ እሱንም እንዳስሳለን ማለት ነው በመጀመሪያ ግን ወደ ዝርዝሩ ከሜዳችን በፊት ጾም ማለት ምን ማለት ነው የሚለውን በጭሩ እናስቀምጣለን ከዚህ በፊት ጾምን በተመለከተ ስለሰራን ዝርዝር መረጃውን ወደዚያ ሄዳችሁ እንድታዩን እንጋብዛቸዋለን። ጾም ወይም ጦም ይለዋል በአቀማመጥ ማለት ነው መተው መከልከል አለመብላት ወይም ደግሞ ቆይቶ መመገብ የሚለውን ትርጉም ያመጣል በመጽሐፍ ቅዱስ ጾምን በተመለከተ ወይም ጦም ወይም ጾም ሁለቱን ፊደል ብቻ ከሌላ ጋር ወይም ከሌላ ፊደል ጋር ሳይናበብ ሁለቱ ፊደል ብቻ የሚገኙባቸው ክፍሎች በብሉይም በአዲስ ኪዳንም 34 ጊዜ ተጠቅሷል ጾም የሚለው ማለት ነው ለምሳሌ ጾም ማለት ይህንን ብፁ አባታችን በረከታቸው የደረሰልና አቡነ ጎርጎሪዎስ የቤተ ታሪክ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ታሪክ በሚለው መጽሐፋቸው ላይ ጾም ማለት ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል መወሰን ማለት ነው ወይም ለሰውነት የሚያምረውን የሚያስጎመጀውን ነገር መተው ማለት ነው ይሉናል ይቀጥሉና ጾም ከሃይማኖት ጋራ ዘላለማዊ ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ ይላሉ ብጽ አቡነ ጎርጎሮስ የኢትዮጵያ ቤተክርስቲያን ታሪክ መጽሐፍ ገጽ 142 ላይ ማለት ነው እንግዲህ ጾምን በተመለከተ ፍትሃ ነገስቱ ስለ ጾም ምን እንደሚል ጾም በስንት እንደሚከፈል ስንት አጽማት እንዳሉን ራሱ ጾም ማለት ምን ማለት እንደሆነ ለምን እና እንዴት እንደምንጾም ጾም ላይ የሚነሱ ተግዳሮቶች ወይም ጥያቄዎች ምን ምን እንደሆኑ በዝርዝር ጾምና እንቅፋቶቹ የሚል ሰርተናል አሁን ከስር በምታዩት መርሃ ግብር ላይ ወደዋላ ሄዳችሁ መከታተል ትችላላችሁ ማለት ነው እኛ ግን አሁን ዛሬ ልናነስ ያሰብ ነው ወቅቱ ስለሆነ ማለት ነው ጾም ሐዋርያትን ብቻ የተመለከተ ይሆናል ጾም ሐዋርያትን ብቻ አስመልክቶ በልማድ ምን ይባላል ከሀፍታ ቆይታ በኋላ ተመልሰን እንገናኛለን ማለት ነው ጾመ ሐዋርያት በልማድና ክርስትና ምን ይመስላል ጾም ከመጽሐፍ ቅዱስ አስተምሮ ውጪ ማለት ነው በልማድ ብቻ ጉዳት ከሚደርስባቸው ወይም ከሚንገላቱ የቤተክርስቲያን አስተምሮዎች መካከል አንዱ ነው በልማድ ብቻ የሚንገላቱ በልማድ ብቻ ጉዳት የሚደርስባቸው ብዙ የቤተክርስቲያን አስተምሮ ወይም ስርዓቶች አሉ አንዱ ጾም ነው ለምሳሌ በልማድ ጾምን በተመለከተ ማለት ነው እግዚአብሔር ምን በላህ ብሎ አይፈርድም ምን ሰራ እንጂ የሚሉ ሰዎች አሉ ስለዚህ ከውን ብትበላ ለእግዚአብሔር ቁም ነገሩ አደለም እና የፈለግነውን መብላት እንችላለን ወደሚል አስተምህሮ ለመገፋፋት ይህንን የሚጠቅሱ አሉ አንዳንዶቹ ደግሞ ዋናው አፊጹም እንጂ ሆድን ማስራ አስፈላጊ አደለም የሚሉ ሰዎች አሉ ልክን አፊጹም ትክክል ነው ኢትዮጵያዊው የዜማ ሊቅ የመጽሐፍ የዝማሬ ሊቅ ታላቁ አባታችን ቅዱስ ያሬድ በረከቱ ይድረሰንና ሁሉም በተፋቅሮ በአንድነት እንዲጾሙ ያዛል አይን ጹም እጅ ጹም እግር ጹም ጆሮም ይጹም ሆድ ብቻ ሳይሆን በተፋቅሮ ሁሉም የስሜት ዋሶቻችን በሙሉ መጾም እንዳለባቸው ይናገራል ይሄ ማለት ግን ጾም አያስፈልግም የሚለውን ትምህርት አያመጣም ስለዚህ አንዳንዶች እንደዚህ ይላሉ አንዳንዶች ደግሞ ካፍ የሚወጣ እንጂ ወደ ሆድ የሚገባ አያርክስም የሚሉ አሉ ለመጥቀስም ይሞክራሉ ያለ አውዱ ማለት ነው ይህንን በተመለከተም ከዚህ በፊት የሰራ ነው መርሃ ግብር ላይ ስላለ ወደኋላ ሄዳችሁ ማየት ነው አንዳንዶች ደግሞ እኔ ቄስ አልገደልኩ ለምድነው ነው ምጾመው ይላሉ የሚጾም ሰው ቄስ የገደለ ብቻ የሚመስላቸው ወይም ነው ብለው የሚያምኑ ሰዎች አሉ ማለት ነው እንግዲህ እነዚህ ሰዎች ቄስ ገድለው ለመጾም ነው የሚያስቡት ማለት ነው አንዳንዶቹ ደግሞ በጣም በሚገርም መልኩ ከቅርብ ጊዜ በኋላ ኢትዮጵያ ውስጥ መኖር በራሱ ጾም ነው እንዴት ኢትዮጵያ ውስጥ ትለኛለ ብለው የሚናገሩ ዘመናዊ የሆኑ ሰዎችም ተነስተዋል እንግዲህ አንዳንዶቹ ደግሞ ካላስቀደስኩ ለምን ጾም አለው ታስቀድሳለ ብለው ይጠይቋቸዋል አይ አላስቀድስም ታዲያ መጾሙ ምን ዋጋ አለው ስታስቀድስ ነው እንጂ መጾም ስለዚህ ብላ የሚሉ ሰዎች አሉ ጾም ከቅዳሴ ጋር አብሮ ይሄዳል ስለዚህ የሚጾም ሰው የግድ ማስቀደስ አለበት ያላስቀደሰ ደግሞ መጾም የለበትም ብለው የሚያስቡ አሉ እነዚህ በሙሉ በልማድ የሚነሱ ናቸው እናንተ በልማድ ምን ሰምታችኋል ጾምን በተመለከተ እናንተ የምትሏቸው በልማድ የምትናገሯቸው ግን የቤተክርስቲያን ስርዓት ያልሆኑ ምንድናቸው? ናቸው እነዚህን ደግሞ ስትልኩልን መልሰን ወደ እናንተ ይዘን እንቀርባለን ማለት ነው ስለ ጾመ ሐዋርያት በልማድ ብዙ ነገር ይባላል ከዚህ ውስጥ ጥቂቶቹ አንዳንዶች የሽማግሌ ጾም ነው ይሉታል የእኛ ጾም አይደለም ይሄ የሽማግሌዎች ጾም ነው ይላሉ አንዳንዶች ደግሞ የቄሶች ጾም ነው የቄሶቹ ጾም እኮ ገብተዋል የሚሉ ሰዎች አሉ ሌሎች ደግሞ ከዚህ የከፉት መቀነስ አለበት ብለው ሪፖርት የሚያደርጉ ሰዎችም አሉ ከሰባቱ እንደ ቢቀነስ ብለው አስተያየት ለመስጠት የሚሞክሩት ይህንን የሰኒ ጾምን እንደሆነ አንዳንድ ቦታ ላይ ይሰማል ጾማ ሐዋርያት አንደኛ መጽሐፍ ቅዱሳዊ መሰረት ያለው ጾም ነው በሚገርም መልኩ ሌሎቹ መጽሐፍ ቅዱሳዊ መሰረት የላቸውም እያልኩ አይደለም የምንነጋገረው ጾማ ሐዋርያት ላይ ስለሆነ ማለት ነው የሐዋርያት ጾም ወይም የሰኔ ጾም መጽሐፍ ቅዱሳዊ መሰረት ያለው ጾም ነው ሁለተኛ ለመጀመሪያ ጊዜ የጾሙት ሐዋርያት ናቸው ጾሙን በስማቸው የሚጠራው ለዚህ ነው ልክ እንደ ነነወይ ሰዎች የጌታ ጾም ጌታችን ስለ ጾመው የጌታ ጾም እንለዋለን የነኔዌ ሰዎች ስለ ጾሙት ደግሞ የነኔዊ ሰዎች ጾም እንለዋለን ልክ እንደሱ በሐዋርያት ስም የተጠራ ለመጀመሪያ ጊዜ ሐዋርያት የጾሙት ጾም ነው ሶስተኛ ከሰባቱ አጽማት አንዱ ነው ምንም አይሸራረፍም አይቀነስም ሰባቱ ደግሞ የአዋጅ አጽማት ናቸው በአዋጅ አንድ ክርስቲያን ከሰባት ዓመት ጀምሮ ያለ ክርስቲያን ሊጾመው የሚገባ ማለት ነው የሚያስገድደው ጾምን እንዲሽር የሚያደርጉ ነገሮች ከሌሉ በስተቀር እነዚህም ጉዳዮች የሚወሰኑት በቅርብ አባቶቻችን በንሳ አባቶቻችን አማካይነት በስርዓተ ቤተክርስቲያን እንዳንጾም የሚያሰናቡትን ጉዳዮች ከሌሉ በስተቀር ሰባቱ አጽማት በግዴታ የምንጾማቸው ናቸው ስለዚህ ጾም ሐዋርያት ከነዚህ ከሰባቱ አጽማት አንዱ ነው ማለት ነው ሌላው አራተኛው ማንኛውም ከሰባት ዓመት ጀምሮ ያለ ክርስቲያን ሁሉ የሚጾመው ጾም ነው ጾም ሐዋርያት ጾም ሐዋርያት በአለ ጳራቅሊጦስ በዋለ ማግስት ማለት ነው በአለ ፓንቴኮስቴ ወይም በአለ ፓራክሊቶስ ወይም በአለ አምሳ የምንለው ሐዋርያት መንፈስ ቅዱስን የተቀበሉበት እለት ወይም ከተንሳይ ጀምሮ ስንቆጥር 50ኛ እለት ከእርገት ጀምሮ ስንቆጥር ደግሞ 10ኛ እለት በተገበረ ማግስት የሚጀምርና ሁልጊዜም ሐምሌ አራት ቀን የሚፈጸም አምሌ አምስት ፍስክ የሚሆነው ማለት ነው ጾም ነው የጾሙ ዕለታት ብዛት ማለት ነው ጾሙን የምንጾምባቸው ብዛት ዕለታት ቁጥራቸው የተወሰነ አይደለም ልክ እንደ ፍልሰታ 15 ቀን ወይም ደግሞ እንደ አብይ ጾም 55 ቀን ወይም እንደ ነነዌ 3 ቀን እያለን በቁጥር የምናስቀምጠው አይደለም ቁጥሩ ከፍና ዝቅ ይላል የጾመ ነነዌና የበዓለ ትንሣኤ የሚውሉባቸው እለታት ከፍና ዝቅ ስለሚሉ ከዚህ የተነሳ የዚህ የሰኔ ጾም እለታት ብዛት ከፍና ዝቅ ይላል ማለት ነው ስለዚህ የእለታቱ ቁጥር በአማካይ ከ15 እስከ 49 ድረስ ነው ከ15 አይወርድም ግን ከ15 እስከ 49 ድረስ ይደርሳል ለምሳሌ የዘንድሮ የ2016 የሰኔ ጾም የትንሣኤ በዓል የዋለው መያዝያ 27 ስለሆነ መያዝያን ገፋ አድርገን ትንሣኤን ስላከበርን መያዝያ 27 በመሆኑ የቀኑ ቁጥር አንሷል ትንሽ ነው እንግዲህ በአለ ጳራቂጦስ ሰኔ 16 ነበረ ጾሙ ሰኞ ሰኔ 17 የገባው ከሰኔ 17 ጀምሮ እስከ ሐምሌ አራት ድረስ ያለውን ስንቆጥር 18 ቀናት ናቸው ማለት ነው ስለዚህ እስከ 49 የሚሄደው የሰኔ ጾም አሁን በዘንድሮ ግን 18 ቀን ነው ማለት ነው ሁል ጊዜም ጾመ ሐዋርያት ከበዓለ ጳራቅጦስ ማግስት ሰኞ ነው የሚጀምረው ሁሌ ምክንያቱም በዓለ ራቅጦስ እውድ ነው የሚከበረው ማግስቱ ሰኞ ነው ሁል ጊዜ ሰኞ ይጀምራል የሚያበቃው ሐምሌ አራት ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና የግባውና ስለ ጾመ ሐዋርያት ሐዋርያት መንፈስ ቅዱስን እንደሚቀበሉ መንፈስ ቅዱስን ከተቀበሉ በኋላ ደግሞ እንደሚጾሙ በተለያየ ቦታ ላይ ተናግሯል ለምሳሌ በሉቃስ ወንጌል ላይ የተጻፈውን ወይም በማቴዎስ ወንጌል ላይ የተጻፈውን ብንመለከት የማቴዎስ ወንጌል ምዕራፍ 9 ከቁጥር 14 ጀምሮ ያለውን ስንመለከት እንደዚህ ይላል በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀረቡና ማለት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀረቡና እንዲህ ብለው ጥያቄ ጠየቁት እኛና ፈሪሳውያን ብዙ ጊዜ የምንጾመው ደቀ መዛሙርቱ ግን የማይጾሙት ስለምንድን ነው ብለው ጥያቄ ጠየቁት እኛን ጾማለን ፈሪሳውያንም ይጾማሉ ያንተ ደቀ መዛሙርት ያንተ ተማሪዎች ግን አይጾሙም ለምንድን ነው ብለው ጥያቄ ጠየቁት አይ የእኔ ደቀ መዛሙርትማ እኔ እስካለሁላቸው ድረስ መዳን በእኔ ብቻ ስለሆነ ጾም አያስፈልጋቸውም ብሎ አልመለሰም ኢየሱስ ብቻ ይበቃል የሚሉ ሰዎች ስላሉ ማለት ነው ምንድን የመለሰላቸው እንዲህ ብሎ መለሰላቸው ኢየሱስም እንዲህ አላቸው ሚዜዎች ሙሽራው ከነሱ ጋር ሳለ ሊያዝኑ ይችላሉን ነገር ግን ሙሽራው ከነሱ የሚወሰድበት ወራት ይመጣል በዚያን ጊዜ ይጾማሉ አለ የሚገርም ነው ሙሽሮች ማን ሙሽራው ሚዜዎቹ ከነሱ ጋር እስካሉ ድረስ ወይም ሚዜዎቹ ከሙሽራው ጋር እስካሉ ድረስ አይጾሙም አያዝኑም ማለት አይጾሙም ማለት ነው አያዝኑም ማለት ሱባኤ አይይዙም ማለት ነው እነዚህ ሰርገኞች ናቸው ሚዜዎች ናቸው ከሙሽራው ጋር እስካሉ ድረስ አይጾሙም አንደኛ በጾም ሰርግ የለም ሁለተኛ በጾም ሚዜ አይኮንም ስለዚህ ከሙሽራው ጋር እያሉ ሚዜዎቹ ሊያዝኑ አይገባም ራሱን በሙሽራ መስሎ ሐዋርያትን ደግሞ በሚዜ መስሎ ነው የሚናገረው እኔ ከነሱ ጋር እያለውኝ ሊያዝኑ አይገባም ሊያዝኑ አይገባም ማለት ሊጾሙ አይገባም ነገር ግን ሙሽራው ከነሱ የሚወሰድበት ማለት እኔ ከነሱ የምወሰድበት ጊዜ ይመጣል ያን ጊዜ ይጾማሉ አለ አይጾሙም አላለ ይጾማሉ ነው ሁለት ነገሮችን እናብራራ አንደኛው ፈሪሳውያን ይጾማሉ ለተባለው እነሱ ምን አላቸውና ቢሉ ሊቃውንቱ በተርጉማኑ ሲናገሩ እሁድን ማክሰኞንና ሐሙስን ይጾሙ ነበር ስለዚህ ፈሪሳውያንና እኛ የምንጾመው ብለው ጥያቄ ጠየቁት ሁለተኛው ሙሽራው ከነሱ የሚወሰድበት ወራት ይመጣል ያለው ሐዋርያት ክርስቶስ ከነሱ ሁለት ጊዜ ተወስዷል የመጀመሪያ በሞት ነው እስከሚነሳ ድረስ ማለት ነው በሞት ሲወሰድ ከነሱ ከተሰቀለ በኋላ ማለት ነው ወይም ሊሰቀል ሲወሰድ ከነሱ ሲለይ ማለት ነው ጾመዋል አክፍሎት ጀምረዋል ሁለቱን ቀን እንደ አንድ አድርገው ጾመዋል ሲወሰድ ይጾማሉ ባለው መሰረት ጾመዋል ማለት ነው ሁለተኛው ሲያደርግ ነው ልክ እንዳረገ ጌታችን ሐዋርያት አርባ ቀን አርባ ሌሊት ጾመዋል ማለት ነው ሙሸራው ሲወሰድ ያለው ሁለቱን ነው አንደኛው ከተያዘ ጊዜ ጀምሮ እስከተነሳበት ተንስያውን እስከሚያዩ ድረስ አክፍለው ጾመዋል ሁለተኛው ደግሞ ሲያርግ አርባ ቀን ጾመዋል በማግስቱ መንፈስ ቅዱስን ከተቀበሉ በኋላ ጾም ጀምረዋል ማለት ነው በሌላ ቦታ ላይም ሐዋርያት እንደ ጾሙ ይነግረናል መጽሐፍ ቅዱስ እንዲህ ይላል በአንጾኪያም ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል አድርጎ በአንጾኪያ ባለች ቤተ ክርስቲያን ምንና ምን ነበሩ ነቢያትና መምህራንም ነበሩ ዛሬም ባለችው ቤተ ክርስቲያን ነቢያትም አሉ መምህራንም አሉ ምን ማለት ነው ነቢያትና መምህራን አሉ ማለት ነቢያት አሉ ማለት ነቢያት የተናገሩት ትንቢት ዛሬም በቤተ ይነገራል ማለት ነው የነቢያት ትምህርት የነቢያት ትንቢት በቤተክርስቲያናችን ቅቡልነት አለው የነቢያትን ትንቢት የነቢያትን ትምህርት እንቀበላለን ኦሪት አልፏል የሚል አስተምህሮ የላትም አዲስ ኪዳን ብቻ የሚል አስተምሮ የላትም የነቢያት ትንቢት የነቢያት ትምህርትም ዛሬ በቤተክርስቲያናችን ተቀባይነት አለው ማለት መምህራን የሚላቸው ሐዋርያትን ተክተው ያሉ ሊቃውንት ቤተክርስቲያን መምህራን በዚች ቤተክርስቲያን ሁለቱም አሉ የሁለቱም አስተምሮ አለ ማለት በአንጾኪያን ባለች ቤተክርስቲያን ነቢያትና መምህራን ነበሩ እነርሱም በርናባስና ኔጌር የተባለውም ስምዖን የቀሬናም ሊኮዎስ የአራተኛው ክፍለ ገዢ የሄሮድስን ባለሟል ምናሄ ሳኦልም ነበሩ እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስና ሳኦልም ለጠራኋቸው ሥራ ለዩልኝ አለ በዚያን ጊዜም ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው ይላል የጾሙን ነገር ያነሳው ሁለት ጊዜ ነው አንደኛ መደዳውን እየጾሙ ነበረ ከዛ እንደገና መንፈስ ቅዱስ መጣና ነገራቸው ለዩልኝ ያላቸው ክህነት ሲሰጧቸው ሲለዩቸው ሲያከብሯቸውም ከጾሙና ከጸልዩ በኋላ እንደሆነ ይነግረናል የሐዋርያት ስራ ምዕራፍ 13 ከቁጥር 1 እስከ 3 ማለት ነው ጾመ ሐዋርያት ይሄ በስማቸው የተሰየመላቸው ጾም ማለት ነው የተጀመረው በራሳቸው በሐዋርያት ነው ጾሙን የጀመሩት ሐዋርያት ናቸው በነገራቸው የተስፋ ቃል መሰረት ማለት ነው የተስፋ ቃል ነግሯቸው ነበረ በሉቃስ ወንጌል ምዕራፍ 24 ላይ በሐዋርያት ሥራ ምዕራፍ አንድ ላይ ተጽፎ እንደምናነበው እስከ ቢታኒያ ድረስ አወጣቸው ከዛ በፊት ነገራቸው ከላይ ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ አላቸው ከዛ እስከ ቢታኒያ የተራራ ወሰዳቸው እያዩት ከፍ ከፍ አለ አረገ ማለት ነው ከዛ በኢየሩሳሌም ከተማ በቤተ መቅደስ ቆዩ ከአስር ቀን በኋላ ማለት ነው እየጸለዩ ቅድም እንደተባለው እያመለኩ ጌታን እየጠበቁ ባለበት ሰዓት መንፈስ ቅዱስን ላከላቸው መንፈስ ቅዱስን ከተቀበሉ በኋላ ወዲያውኑ የጀመሩት ጾምን ነው ማለት ነው ይህን የተስፋ ቃል ከተፈጸመላቸው በኋላ ወዲያውኑ የጾሙት ጾም ይሄ ነው ጾም ሐዋርያት እነሱ ስለጀመሩት ሐዋርያት የጾሙት ጾም ስለሆነ ነው አንዳንዶች የቄስ ጾም ነው የሚሉት ማለት ነው ሐዋርያትን ወስደው የቄስ ጾም ነው የሐዋርያትን ጾም ነው የቄስ ጾም የሚሉት ሐዋርያትን ሽማግሌዎች ስለሆኑ ወይም ሽማግሌ ብለው ስለሚጠሯቸው የሽማግሌ ጾም ብለው የሚጠሩት ከዚህ የተነሳ ነው ይህን ሐዋርያት ጾም ሁላችንም ማወቅ ያለብን ሐዋርያት የስራቸው የተለኳቸው የስብከታቸው የአገልግሎታቸው መጀመሪያ ነው ያደረጉት ይህን ጾም ነው ለአገልግሎታቸው መጀመሪያ ያደረጉት ሁሮ መሃሩ ላለው ተልእኮ ማለት ነው እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ሂዱና አስተምሮ አጥምቁ ያለውን ትእዛዝ ተግባራዊ ያደረጉት በዚህ ጾም ጸሎት ነው ከአርባ ቀን በኋላ የእግዚአብሔርን ፈቃድ ተቀብለው ከዛ በኋላ ተልኳቸውን የፈጸሙት ስለዚህ ዛሬም ካህናት ክህነት ከመቀበላቸው በፊት ክህነት ከተቀበሉ በኋላ ራሳቸውን ይሰውራሉ አንድ ካህን ክህነት ከተቀበለ በኋላ ልክ እንደ ሐዋርያት ማለት ነው ለአ ቀን ሊሆን ይችላል ለ21 ቀን ሊሆን ይችላል ለ14 ቀን ሊሆን ይችላል እንደ አቅሙ ወይም ከንሳህ አባቱ ጋር በተነጋገረው መሰረት ሱባኤ ይይዛል ክነቱን ወዲያውን አያገልጦ ለዚህ ነው አንዳንዶቻችን እገሌ ክህነት ተቀብለዋል ግን ክህነቱን ደብቆታል የምንለው ክነት አይደብቅም ነገር ግን እግዚአብሔር ይለመንበታል እና አንዳንዶቻችንም ደግሞ በተሳሳታ መረጃ እገሌ ክነት አለው ደብቆ ነው እንጂ እያላችሁ ሰው የምታስቸግሩ አላችሁ እኔንም ጭምር ማለት ነው በዚህ አጋጣሚ ክህነት አልተቀበልኩም አንዳንድ ሰዎች የሚናገሩትም ስህተት ነው ስለዚህ ክህነት ራሱ ካህኑ እስከሚገልጥ ድረስ ነው የሚጠበቀው መስቀል ይዞ እስከሚሰብክ እና እስከሚያሳልም ድረስ እንጂ በግድ ጎትጉተን ካህነ ካልነው ግን ከገበያም ገዝቶ ሊያሳልመን ስለሚችል መጠንቀቅ መቻል አለብን ማለት ነው እና አርባ ቀን ራሳቸውን እንደሰወሩት ሐዋርያት ክህነቱን ከተቀበሉ በኋላ ራሳቸውን ይሰውራሉ ልክ ጠዋት ክህነት ተቀብለው ከሰዓት ማሳለም አይጀምሩ ይሄ ጠዋት ተመርቶ ከሰዓት መርካቶ የሚባለው ብስኩት ነው ክነት አደለም ክነትን ከተቀበሉ በኋላ ወደ ገዳም የሚሄዱት አባቶቻችን በዚህ ምክንያት ነው የሐዋርያትን ትምህርት የሐዋርያትን አሰረ ፍኖት ተከትለው ማለት ነው በረከታቸው የደረሰንና ብፁ አቡነ ጎርጎሪዎስ በኢትዮጵያ ቤተክርስቲያን ታሪክ መጽሐፋቸው እንደዚህ ይሉናል ይሄ ጾም ጾም ሐዋርያትን ማለት ነው በህዝቡ ዘንድ የወታደር ጾም ይባላል ለስብከተ ወንጌል ዘመቻ የተዘጋጁ ሐዋርያት በጾሙት ተምሳሌት በድሮ ዘመን ወታደሮች ለዘመቻ ሲነሱ ወይም ከዘመቻ ሲመለሱ በተሳተ በተገደፈ ይቅር በለን ለማለት በቀኖና ይጾሙት ነበር ይላል የሚገርም ነው ሐዋርያት ለግዳጅ ሲዘጋጁ የጾሙት ስለሆነ ኢትዮጵያ ውስጥም ወታደሮች ከግዳጃቸው በፊት ይጾሙት ነበር ከግዳጅ መልስም በተሳተ በተገደፈ ብለው በሰሩት ኃጢአት ስርት ለማግኘት ይጾሙት ነበር ማለት ነው ስለዚህ የወታደር ጾም ይባል ነበር ማለት ነው በዚህ ምክንያት ወታደሮች ብቻ ናቸው የሚጾሙት ማለት አይቻልም። የካህናት የሐዋርያት ጾም ስለሆነም ሐዋርያት ብቻ ናቸው የሚጾሙት ማለት አይቻልም። ሐዋርያት የሐዋርያዊ ግዳጃቸውን ለመፈጸም አጋዥ አድርገው የተቀበሉት ጾም ነው የሐዋርያት ልጆች የሆን ሁላችንም የክርስቶስ ትንሣኤ ምክንያት አድርገን ባለፋሲካውን ስናከብር ከቆየንበት ከባዓል ሀምሳው ቀጥሎ እንጾመዋለን ግዴታ ነው ማለት ነው አርብና ረቡንም አብረን እንጀምራለን እንግዲህ በዚህ በሐዋርያት ጾም ነው ሰኞ አደል ጾሙ የሚገባው ማክሰኞ ረቡም አብሮ ነው አንዳንድ ሰዎች እኔ ረቡና አርብን ነው የምጾመው ይሄን ቄስ ጾም አልጾምም ብለው ሰኞን ተመግበው ማክሰኞንም ተመግበው ረቡብን የሚጾመዋሉ መለሶ ሙ ይመገቡና። አርብ ነው የሚጾሙ ረቡ የገባው ጾመ ሐዋርያት ነው አርብረቡ ረቡ አብሮ ነው የአርብ ረቡ የመግባት ስርዓት የለውም በባህላምሳ የማንጾመው ማን ጾመው አርብ እና ረቡ ጾመ ሐዋርያትን ስንጀምር አብሮ ተጀምሯል ማለት ነው ስለዚህ አብሮ ጾመ ሐዋርያትም የጾመ ድህነት ይቀርታ ጾመ ድህነትም በጾመ ሐዋርያት ውስጥ አብሮ የሚጀመር ነው ማለት ነው አሁን ጾሙን ብቻ ሳይሆን ሁሉንም ነገር የምንጀምርበት ነው በነገራችን ላይ የሰኔ ጾም ጾሙን ብቻ ሳይሆን ሁሉም የሚጀመርበት ትንሣኤውን ካከበርን በኋላ በባለ 5 ውስጥ የማንፈጽማቸው ወይም የቆዩ እንዲቆዩ የተደረገ እንዲጠብቁ የተደረጉ ጉዳዮች በሙሉ የሚከወኑበት ነው ለምሳሌ አርብና ረቡን እንዳን ጾም ተደርገን ነበር አርብና ረቡን ማብረን እንጀምራለን ማለት ነው ቅዳሴ ሁልጊዜ በባለ ምሳ ጠዋት ነበር ከሰዓት ቅዳሴ ይሆናል ማለት ነው ምክንያት ጸሎተ ምህላም ወይም እግዚዮታ ተከልክሎ ነበር በባለ 5 አሁን ጸሎተ ምህላም እግዚዮታም ይቀጥላል ማለት ነው የንስሐ ቀኖና ንስሐ መግባትና ቀኖና መቀበል በካኑ ፊት መውደቅ መነሳት መስገድም በዚህ በባለ አምሳው ክልክል ነበር አሁን አብሮ ተጀምሯል ማለት ነው የግል ስግደትም በዚህ በባለ ውስጥ ክልክል ነበር አሁን አብሮ በዚህ በሰኔ ጾም በጾም ሐዋርያት ተጀምሯል ማለት ነው ስለዚህ ሁሉም ነገር የሚጀመርበት ወቅት ነው ማለት ነው ወይም ጾም ነው ስለዚህ በነዚህ የጾም ቀናት ስንችል እያስቀደስን ስንችል እየሰገድን ስንችል እየጸለይን እየመፀወትን ከቃል እግዚአብሔርም ሳንርቅ ማለት ነው ቃል እግዚአብሔር ጠዋት ሊሆን ይችላል ማታ ሊሆን ይችላል እየሰማን ባለንበትን ቦታ እያዳመጥን ወደ ቤተክርስቲያን በመሄድም እያዳመጥን ወደ ቤተክርስቲያን እየገሰገስን አብዝተን ፈጣሪያችንን መማፀን ወይም ፈጣሪያችንን ወደ መማፀን መገስገስ ይገባናል ማለት ነው ይሄ ወቅት የሱባይ ወቅት ነው የጾም ወቅት ነው ባባለፈው በባለ ፋሲካው ምክንያት ማለት ነው በባዓለ አምሳ ተዘለን ወይም ተቀምጠን ከነበርንበት ተነስተን አሁን አብዝተን የምንጾምበት ወቅት ነው ማለት ነው መጽሐፍ ቅዱስ እንደዚህ ይላል በመጽሐፍ ምሳሌ ምዕራፍ 22 ቁጥር 28 ላይ አባቶች የሰሩትን የቀድሞን ድንበር ወይም ምልክት አታፍልስ ይላል የሚገርም ነው አባቶች የሰሩትን የቀድሞን ድንበር ወይም ምልክት አታፍልስ አንዱ አባቶቻችን የሰሩት ስራ ተጾም ነው ደግሞ አባቶቻችን ከምንላቸው መካከል ደግሞ ቀዳሚዎቹ ሐዋርያት ናቸው ሐዋርያት ደግሞ የጾሙት ጾም ጾመ ሐዋርያት ነው ስለዚህ ጾመ ሐዋርያትን በዚህ ቀን መሻር አይገባንም ማለት ነው አባቶቻችን ከሰሩት ከሰሩልን እኛም ደግሞ ከምናስከብረው ድንበሮቻችን አንዱ ስራ ተጽም ስለሆነ ማለት ነው እኛ የአባቶቻችን የሐዋርያት ልጆች ነን በጸሎት ሃይማኖታችንም ስንጸልይ የሃይማኖት ጸሎት ሁሉን በፈጠረ አንድ አምላክ በሚሆን በለን የምንጀምረው ጸሎት ላይ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን በሰሯት ሳይሆን በሰበሰቧት ህብረቱን አንድነቱን ማለት ነው ስለዚህ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን ካልን ሐዋርያት በጾሟት በአንዲት ጾመ ሐዋርያት ወይም ሐዋርያት በጾሙት በሰሩት ስርዓተ ጾምን እናምናለን ማለት ነው ስለዚህ የሐዋርያትን ጾም እንጾማለን ሐዋርያትን ማክበር የጠራቸውን ክርስቶስን ማክበር ሐዋርያት የጾሙትን ጾም መጾም ሐዋርያትን ማክበር ነው ሐዋርያትን ማክበር ደግሞ ያከበራቸው የጠራቸው ክርስቶስን ማክበር ነው መጽሐፍ እንደዚህ ይላል የሉካስ ወንጌል ምዕራፍ 6 ቁጥር 13 ላይ በነጋም ጊዜ ደቀ መዛሙርቱን ጠራ ክርስቶስ ነው ክብር ምስጋና የግባውና ደቀ መዛሙርቱን ጠራ ከነሱም ሁለት መረጠ ደግሞም ሐዋርያት ብሎ ሰየማቸው ይላል ዛሬ ማንም ሰው ከየመንገዱ ተነስቶ ሐዋርያ እገሌ ነኝ ይላል በጣም ክልክል ነው ሐዋርያ እገሌ ነኝ ነቢይ እገሌ ነኝ አንድ ሰው ራሱን በራሱ ሐዋርያ ራሱን በራሱ ነቢይ ብሎ ሊጠራ ይችላል ከዚህ መጠንቀቅ አለብን እንደዚህ ተብለው ከሚጠሩ ሰዎችም መራቅ አለብን በራሳችን ማለት ነው ስለዚህ ሐዋርያትን የመረጠ ሐዋርያ ብሎ የሰየመ የሾማቸውም እሱ ነው ስለዚህ ሐዋርያትን ማክበር ማለት የሐዋርያትን ጾመ ጾም ማለት ነው ሐዋርያትን አለማክበር ማለት መሻር ማለት ነው ጾም ሐዋርያትን መሻር ሐዋርያትን አለማክበር ነው ሐዋርያትን አለማክበር ደግሞ የመረጣቸውን ክርስቶስን አለማክበር ነው ሐዋርያት ደግሞ ዋኖቻችን ናቸው ዋኖቻችንን ማየት ዋኖቻችንን መስማት ደግሞ መጽሐፍ ቅዱሳዊ አደራ ነው እንደዚህ ነው የሚለው መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 3 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው መሰሏቸው ይላል ዋኖቻችሁን አስቡ ማሰብ ብቻ አይደለም የኑሯቸውን ፍሬ እየተመለከታቸው በእምነታቸው መሰሏቸው የኖሩትን ኑሮ ተመልከቱ በእምነታቸው በሚያምኑት እምነት በሚፈጽሙት ስርዓት ምሰሏቸው ይላል ስለዚህ ሐዋርያት ጾሙ ብሎ ብቻ መናገር ብቻውን ዋጋ የለውም ብቻውን ዋኖቻችን ማሰብ አይደለም ማለት ነው ሐዋርያት እንደ ጾሙት እኔም እጾም አለው ይሄ ጾም ሐዋርያት ሐዋርያት የጾሙት ጾም ነው እኔም ልጾመው ይገባል ጾመው ተጠቅመውበታል አልተጎዱበትም ጾመው ትዛዝ እግዚአብሔርን አክብረውበታል ቅድስናን የቅድስና ማዕረግን አግኝተውበታል ተልኳቸውን ፈጽሞበታል ስለዚህ እኛም ጾምን እንጠቀምበታለን ብንጾም አይደለም ማለት ነው ጾሙን የምንጾመው ለሐዋርያት ብለን አይደለም ልክ ጾመ ነነዌን የምንጾመው ለነኔዌ ሰዎች ብለን እንዳልሆነ ሁሉ አንዳንዶች እንደዚህ ነው የሚመስላቸው እኔ ስለነኔ ሰዎች ምን አገባኝ የሚሉ ሰዎች አሉ አደለም የነኔዌ ሰዎች ስለተጠቀሙበት ማለት ነው እነሱ ስለተጠቀሙበት ስለዳኑበት ነው በጾመ ሐዋርያትም ሐዋርያት ስለተጠቀሙበት ከሐዋርያት ረዴት በረከት እንሳተፋለን ሐዋርያት ያገኙትን ጸጋ በረከት ሀብት እናገኝበታለን ስለዚህ ከሐዋርያት ረዴት በረከት ለማግኘት ጾመው ስራቸውን ተልኳቸውን አሳባቸውን እንዲሳካ ስላደረጉ የእኛም የክርስትና ጉዟችን እኛ ተጓዦች ነን ቅዱስ ዮሐንስ በመልእክቱ እንደተናገረው ወንድሞቼ ወዳጆቼ ወይ አሁን የእግዚአብሔር ልጆች ነን ኋላ ምን እንደምንሆን አናውቅም ብሎ እንደተናገረው ተጓዦች ነን ስለዚህ ይሄ ጉዞችን እንዲሰምር የመንግስተ ሰማያት ተጓዦች ስለሆነ አገልጋዮቹ ነን ይሄ አገልግሎታችን እንዲሳካ ውኩፍ እንዲሆን በእግዚአብሔር ተቀባይነት እንዲያገኘው የሐዋርያትን ጾም መጾም አይነተኛ ዋስትና ወይም አይነተኛ መከታ ነው ማለት ነው ዋናው ጉዳይ ግን እኛ የሐዋርያት ልጆች እምነታችንም የሐዋርያት እምነት ቤተክርስቲያናችንም የሐዋርያት ቤተ ክርስቲያን መሆኗን ማመናችን ነው የሐዋርያትን ጾም ስንጾም ማለት ነው የሐዋርያት ልጆች መሆናችንን ማመናችን ነው ሐዋርያት ያምኑት የነበረውን እምነት ለማመናችን ማስረጃችን ዋስትናችን ነው ወይም ምስክራችን ነው እኛ የሐዋርያት ቤተ ክርስቲያን ወይም በሐዋርያዊት ቤተ ክርስቲያን የመኖራችንም እምነት ነው ማለት ነው የሐዋርያትን ጾም መጾማችን ስለዚህ የሐዋርያትን ጾም ሁላችንም ልንጾመው ይገባል ማለት ነው ይህን ጾመ ሐዋርያት አለመጾም ሁሉንም አለመጾም ማለት ነው ሁሉንም ማጽዋማት እንዳለመጾም ነው አንዳንድ ሰዎች ሌላውን ጾም እየጾሙ ይሄኛውን ጾም ይሽራሉ ሰባቱም ፍጹም ናቸው ሰባቱም እኩል ናቸው እንደ አንድ ጾም ነው የሚቆጠሩት ስለዚህ የምናበላልጠው ነገር የለም አንድ ሰው ሰባት መስኮቶች ቢኖሩት ቤቱ ማለት ነው ስድስቱን በደንብ አድርጎ ዘግቶ ስድስቱ ላይ አላርም ሁሉ ገጥሞ ማለት ነው ሌባ ከሰበረው ወይም ከከፈተው እንዲቀሰቅሰው በጥንቃቄ አንዱን ግን ክፍት ቢያደርገው የስድስቱ መዘጋት የአንዱ ክፍት መሆን አይጠብቃቸው ወይም የስድስቱ መዘጋት የአንዱን ክፍት መሆን አያድረውም። ስለዚህ በአንዱ በተከፈተው መስኮት ገብቶ ሌባ ወንበዴ በዛ ቤት ውስጥ ያለውን ነገር በሙሉ ይዘርፈዋል ስለዚህ እኛ ስድስቱን ብንጾም ሰባተኛውን ብንሽር ጾም ሐዋርያትን ማለት ነው በዚህ ምክንያት በስድስቱ የምናገኘውን በረከት እናጣለን ማለት ነው ስለዚህ ሰባቱንም አቅማችን እስከፈቀደ ድረስ ከነሳ አባታችን ጋር ተመካክረን መጾም ግዴታ ነው ማለት ነው ምክንያቱም ሰባቱን ማጾማት እኩል ዋጋ ስላላቸው ምክንያታችንን አውልቀን ጥለን ሁላችንም ልንጾሙ ይገባል ማለት ነው ኦርቶዶክሳዊ ተዋዶ ቤተክርስቲያናችን አራት መለያዎች አሏት ከነዚህ ከአራቱ አንዱ አንዲት የሚለው ነው ቤተክርስቲያን አንዲት ናት አንዲት አሃቲ የምንለው ለምንድን ነው አንዲት ናት ማለት ቤተክርስቲያን አንድ ብቻ በቁጥር ማለት አይደለም ቤተክርስቲያን በየቦታው ብትሰራም በቁጥር ብዙ ብትሆንም በስርዓት ግን አንዲት ናት በጭቃ ብትሰራም በድንጋይ በተጠረበ ድንጋይ ብትሰራም በሳር ክዳን ብትሰራም ቤተክርስቲያን እስከከበረች ድረስ ቤተክርስቲያን እስከሆነች ድረስ ጽላቱ ታቦቱ እስካለ የክርስቶስ ቅዱስ ጋርና ክቡር ደም እስከተፈተተባት ድረስ አንዲት ናት ለዚህ ነው አያችሁ በውጭውም ማለን ሄደን እናስቀድሳለን በሀገራችንም እናስቀድሳለን በሀገራችንም በተለያዩ የኢትዮጵያ ኦርቶዶክስ ዋ ቤተክርስቲያን ተገኝተን እናስቀድሳለን ቅዳሴው አንድ ነው ተሰጦ የምንቀበረውም አንድ ነው መቆሚያችንም አንድ ነው ቡራኪውም አንድ ነው አሃቲ ናት ቤተክርስቲያናችን ሁለተኛ መለያዋ ኩላዊት ናት ወይም ዓለም አቀፋዊት ናት የሁሉም ናት የጥቁሩም የነጩም የወፍራሙም የቀጭኑም የኢትዮጵያዊም የኢትዮጵያዊ ያልሆነውም የዚህ ሀገር ድንበር የዚህ ሀገር ዜግነት የዚህ ሀገር መስፈርት አይከለክላትም ሰዎች ለመግዛት ወይም ደግሞ ለአቀማመጥ እንዲመቻቸው ያደረጉት መከፋፈል በቤተክርስቲያን ዋጋ የለው ስለዚህ የሁሉም ናት ቤተክርስቲያን ሁሉን አቀፍ ናት ማለት ነው አለም አቀፋዊት ናት ሶስተኛ ቤተክርስቲያን አማናዊት ናት አማናዊት ማለት እውነተኛ ናት በቤተክርስቲያን ያለው እውነት ክርስቶስ ነው የሚሰበከው ምሱ ነው ቤተክርስቲያን ዘመኑን አትመስልም ወይም እንደ ዘመኑ አትሽለኮለክም እውነት ነው እውነት ስለያዘች ነው ስለ እውነት ነው የምትነደው ስለ እውነት ነው የምትቃጠለው ስለ እውነት ነው መስዋዕትነት የምትከፍለው ሁልጊዜም በቤተክርስቲያን እውነት ነው የሚነገረው አማናዊት ናት አራተኛውና የመጨረሻ መለያዋ ሐዋርያዊት ናት ቤተክርስቲያን የሐዋርያት ትምህርት የሐዋርያት ትውፊት የሚፈጸምባት የተቀበለችና የምትኖር አስተምሯ ሐዋርያዊ ነው ይሄ መንበር መከፈል የለበትም ይሄ መንበር መለወጥ የለበትም ይሄ መንበር መፍረስ የለበትም ይሄ መንበር መለየት የለበትም ከላይ ሲወርድ ሲዋረድ የመጣው ማለት ነው ከክርስቶስ ለሐዋርያት ከሐዋርያት ደግሞ እስከኛ ድረስ ማለት ነው ስለዚህ መንበሩ መፈረካከስ ስለሌለበት ተጠብቆ እንዲኖር የጣርንበት ወይም የተጋንበት ምክንያት እሱ ነው ሐዋርያዊት ናት ቤተክርስቲያን ስለዚህ በሐዋርያዊት ቤተክርስቲያን ውስጥ እየኖርን የሐዋርያት ጾምን አንጾምን ማለት በፍጹም ምክንያት አልባል ዋጋም የሚያሳጣ ነው ስለዚህ የሐዋርያትን ጾም በሐዋርያት ቤተክርስቲያን ውስጥ እየተገኘን የማንጾምበት ምንም ምክንያት የለም ይሄ ማለት ማለት ነው ኢትዮጵያ ውስጥ እየኖርን ኢትዮጵያ በምታወጣቸው ህጎች አንገዛም እንደማለት ነው ማለት ነው ስለዚህ ሐዋርያዊት የሆነችው ቤተክርስቲያን በሐዋርያዊት ቤተክርስቲያን ውስጥ እየኖርን ሐዋርያዊት የሆነችው ቤተክርስቲያን የምትፈጽመውን ስራ ተጽም አንፈጽምም ማለት አግባብ አይደለም በአንደኛ ጢሞቴዎስ መልእክቱ ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 15 እንደዚህ ይላል ለጢሞቴዎስ ነው የሚነግረው ለመንፈስ ቅዱስ ልጁ ፈጥኘ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍላለ ይለዋል መምጣት ይፈልጋል ፈጥኖ መምጣት ይህን ተስፋ አድርጓል ግን ደግሞ እንደሚዘገይ ያስባል ብዘገይ ግን ይለዋል የሚሰጠው በጣም ከባድ የህይወት መመሪያ ነው አድርጎ የአንድ ሰው የህይወት ፕሪንስፕል ወይ መርህ እንዴት ይጠቅመናል ብለን እንደምንሰማ አስቡ ይሄ ደግሞ በቤተክርስቲያን ውስጥ የሚኖር ሰው የህይወት መርሁ ምን መሆን እንዳለበት ነው የሚነግረው ቅዱስ ጳውሎስ በጣም ባጭር አንቀጽ የሚነግረው ግን ረቀቅ ያለ ጉዳይ ነው ፈጥኘ ወደ አንተ እንድመጣ ተስፋ አድርጌ ይህን እንጽፍልሃለሁ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ቤቱ የእውነት አምድና መሰረት የህያው እግዚአብሔር ቤተ ክርስቲያን ነው ይላል ሶስት ነገር የነገረን አንደኛ የእግዚአብሔር ማደሪያ ቤት እንዳለ አንዳንድ ጅላጅሎች የእግዚአብሔር ማደሪያ ቤት የሚባል የለም የእግዚአብሔር ማደሪያ ራስነ እያሉ ብዙ ሰዎችን ልክ እንደነሱ እያጃጃሉ የሚገኙበት ሁኔታ ያሳዝናል በቃ የእግዚአብሔር መቅደስ አንተ ነ የእግዚአብሔር መቅደስ የሚባል የለም እግዚአብሔር የሚችለው መቅደስ የለም ይልናል እኛ ሲጀመር እግዚአብሔርን የሚችለው በእግዚአብሔር ልክ የተሰፋ ቦታ ወይም ስፔስ ወይም መቅደስ አለ ብለን አስተምረን አናውቅም። በጭራሽ የእግዚአብሔር ቤተ መቅደስ አለ ማለት እግዚአብሔር በዛ ቤተ መቅደስ ብቻ ነው ያለው ማለት አይደለም ይሄ በእኛ ጫማ እንዴት እናስበዋለን የእግዚአብሔር ቤተ አለ የእግዚአብሔር ቤተ መቅደስ አንተነ አዎ ትክክል ነው የእግዚአብሔር ቤተ መቅደስ አንተነ ስለተባልክ ግን ቤተ መቅደስ ማለት አይደለም ለዚህ የሚጠቅሱት ጥቅስ ይሄ የአንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ነው ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላል በነገራችን ላይ የኢትዮጵያ ቤተክርስቲያን በዚህ ዘመን የምትጠብቀው ፍርድ አንዱ ይሄ ነው የእግዚአብሔርን ቤተ መቅደስ የሚያፈርስ ራሱ እግዚአብሔር ያፈርሰዋል የሚለውን ፍርድ ተጠብቃለች የእግዚአብሔርን ቤተ መቅደስ የሚያፈርስ ራሱ እግዚአብሔር ያፈርሰዋል የእግዚአብሔር ቤተ መቅደስ ቅዱስ ነው ያውም እናንተ ናችሁ ይላል አይገርምም የእግዚአብሔር ቤተ መቅደስ ቅዱስ ነው ያውም እናንተ ናችሁ ይሄን ይዘው የእግዚአብሔር ቤተ መቅደስ የሚሉ ይሄ ብቻ አይደለም እናንተ የምድር ጨው ናችሁ ብሏል ስለዚህ እኛ ጨውን ተክተን ድስት ውስጥ መግባት አለብን ማለት ነው ምሳሌውን ነው የሚወስደው ጠባዩን ነው የጨው ጠባይ ምንድን ነው ማጣፈጥ ነው ስለዚህ እናንተም አልጫ የሆነውን በክደት በጥርጥር አልጫ የሆነውን አለም በወንጌል ጨውነት ታጣፍጣላችሁ ለማለት ነው ጨው ናችሁ ያላቸው እና መቅደስም ሲባል ጠባዩ ተፈልጎ ነው መቅደስ ክቡር ነው መቅደስ ንጹ ነው መቅደስ እግዚአብሔር ብቻ የሚመለክበት ነው መቅደስ የእግዚአብሔርን የቅዱሳን መገኛ ነው ስለዚህ የእናንተም ሰውነት ንፁህ ነው ክቡር ነው እግዚአብሔር የሚገኝበት ነው ለማለት ነው እንጂ እናንተ ናችሁ መቅደስን የተካችሁት ማለት አደለም በነገራችን ላይ ስለዚህ ጢሞቴዎስ እንዲያቅ የፈለገው ቅዱስ ጳውሎስ አንዱ የእግዚአብሔር ቤተ መቅደስ ነው በምድር ላይ ሁለተኛው በእግዚአብሔር ቤተ መቅደስ መኖር እንደሚገባ ነው የነገረን መኖር በእግዚአብሔር ቤተ መኖር በእግዚአብሔር ቤተ መቅደስ ኑሩ ወደ እግዚአብሔር ቤተ መቅደስ ተመላለሱ የምትለን ወይም መምራን የሚለግሩ መኖር ያስፈልጋል በእግዚአብሔር ቤት መኖር ሶስተኛው የነገረን በእግዚአብሔር ቤት ዝም ብሎ መኖር እንደማይቻል ለእግዚአብሔር ቤት መኖር ህግ እንዳለው በእግዚአብሔር ቤት ዝም ብሎ በግምት እንደ ጠንቋይ መኖር እንደማይቻል ነው የነገረን ንባቡን ተመልከቱ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቀ ዘንድ እጽፍልሃለሁ ዝም ብሎ አደለም እንዴት መኖር እንደሚገባ ታውቀ ዘንድ እጽፍላለሁ ዝም ብሎ በእግዚአብሔር ቤት አይኖርም ህግ ያለው ስርዓት አለው ከህጉና ከስርዓቱ መካከል አንዱ ደግሞ ጾም ነው ማለት ነው የጾምን ህግና ስርዓት ጠብቀን መኖር አለብን አንዱ ከሰባቱ አጽማት አንዱ ደግሞ በቤተክርስቲያናችን ስርዓት ጾም ሐዋርያት ነው ማለት ነው ስለዚህ ስናጠቃልለው እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናል እንደ አጠቃላይ እንደ ክርስቲያን ማለት ነው እንደ ቤተክርስቲያናችን አስተምህሮ እኛ ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን የምናምን የምንኖር ነን እኛ የሐዋርያት ልጆች ነን እኛ የሐዋርያትን እምነት ነው የምናምነው ስለዚህ የሐዋርያትን እምነት የምናምን የሐዋርያት ልጆች ሐዋርያት በሰሯት ቤተክርስቲያን የምንኖር ስለሆንን የሐዋርያትን ጾም እንጾማለን ማለት ነው የሚደመደሙ ወሱ ነው ጾማ ሐዋርያትን አለመጾም የሐዋርያት ቤተክርስቲያን ውስጥ አለመኖር ነው ወይም የሐዋርያት ልጆች አይደለንም ማለት ነው መጽሐፉም የሚለን ይህንን ነው በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የማዕዘኑ ራስ እና ድንጋይ ክርስቶስ ኢየሱስ ነው ይላል ስለዚህ የታነጽ ነው በሐዋርያት መሰረት በሐዋርያት ትምህርት መሰረትነት ላይ ስለሆነ ከሐዋርያት አስተምሮ አንዱ ደግሞ ጾም ነው ይህን ጾም ደግሞ ጾሙ ብቻ ሳይሆን ያሉት ጾመው ነው ስለዚህ ይህንን ጾም መጾም ግዴታ ነው ማለት ነው አዎ የቄስ ነው የሐዋርያት ጾም ነው አዎ የሽማግሌ ነው የሐዋርያት ሽማግሌዎች አባቶቻችን ጾም ነው አዎ የወታደር ነው ለመንፈሳዊ ግዳጅ የተዘጋጁ መንፈሳዊ ወታደሮች ሐዋርያት የጾሙት ጾም ነው ስለዚህ እኛም እንደ ሐዋርያት ጾመን ለመጠቀም መትጋት ይጠበቅብናል ማለት ነው ፈጣሪያችን በቸርነቱ የሰማነውን በልቦናችን ያሳድርብን መልካም ጾመ ሐዋርያት እንዲሆንላችሁ እንመኛለን እንደተለመደው በልማድና ክርስትና መርሃ ግብራችን በሌላ ጉዳይ እስከምንገናኝ ድረስ በያላችሁበት ሰላም ቆዩን ላይክ ሼር ሰብስክራይብ ማድረግና እስከ መጨረሻው ማየቱን ግን እንዳትረሱ አደራ እንላለን አስተያየት መጻፋችሁ ለእኛ በጣም ይጠቅመናል አይታችሁ ሙሉን የፈለጋችሁትን አስተያየት መጻፍ ትችላላችሁ ግን በተናገር ነው ላይ አሁን በሄዶ መራ ግብር ላይ ያተኮረ ጥያቄ ቢሆን ደግሞ ይመረጣል ለዛሬው ያዘጋጀንላችሁ ይህንን ይመስል ነበር ሰላም ቆዩ